ምንሽ ነው የሰው ያንቺ ባለቤት ነው የሚገርመው ነገር የሱ ባለቤት በተሰቦች አንቺን ይያሙ ነው መንፈስ ዓለም ላይ ብዙ ነገር ሰማለሁ ይሄ አንቺ ባለቤት ነው የሚያሙት ደግሞ እቺ ሴት አልሆነችው እሷ ከመጣሽ ጀምሮ ብዙ ነገር የሆነበት ነው ይያሉ ነው የሰማሽ ከየት ሀገር መጣሽ ከአዲስ አበባ ዛሬ እግዚአብሔር አምላክ ሊረዳሽ ነው አሜን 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 አላልሽም አሜን ከአዲስ አበባ ነው የመጣሽው አዎ ትጂ ምንሽ ነች ትግስት እህቴ ናት ትግስት እህትሽ ነች አዎ ከዚህ በፊት እኔን ታውቂኛለሽ አላውቅም እኔን ያልሽኝ ነገር አለ አዎ ያወርተሽናል እኔ አላውቅም ጨብተሽኝ ታውቂያለሽ አሜን ኢየሱስ ይባረክ ዛሬ ያንቺ ቀን ነው አሜን ትግስት ምንሽ ነች እህቴ ያንቺ እህት ነች እና ያንቺ የዚህ ይሄ ባለቤትሽ ነው እና የሚገርመው መንፈስ ዓለም ላይ ከጭንቅላቱ ጀምሮ እስከ እግሩ ጥፍር ድረስ የጨለመ ኃይል መጥቷል ግራ በኩል በግራ በኩል left side እውነት ነው ግራ በኩል ፓራላይዝ ሆኗል ተመቷል ምክንያቱም የሱ ቤተሰቦች አንቺን ሰስፔክት አድርገዋል ነገሩ ግን እንደሱ አይደለም ነገሩ ሌላ ነው እህቴ ሐኪም ቤት ሄዶ ይሄ ሰው መፈወስ አልቻለም መዳን አልቻለም ምክንያቱም አይድንም ይሄ ጉዳይ የአጋንንት ስራ ነው but today I prophesy ትንቢት እናገራለሁ ከዚህ ስቴጂ እቤትሽ የተኛው ባልሽ ላይ የምታየው ታምራል አሜን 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 አላለም የሚያምን ሰው አለ ወይ እህቴ እናንተ ቤተሰብ እናንተ ቤተሰብ ሁልጊዜ ትዳር ላይ ችግር አለ ትዳር ላይ ችግር አለ ምክንያቱም የጌታ መንፈስ ቲጂን የሚያሳየኛል ብዙዎቹ እንደዚህ አይነት ችግር አለባቸው እናንተ ያለባችሁ ችግር የዘር ማንዘር ችግር ነው እኔ እግዚአብሔር ሰው ሆኖ ዛሬ ትንቢት እናገራለሁ አሜን መርገም ከቤት ውስጥ ተሰጣ ኢየሱስ አሜን የሚያምን ሰው አለ ወይ እዚህ አማኝ ሰው አለ ወይ እዚህ አማኝ ሰው አለ ወይ አሜን ለቲጂ የምስራች ንገሪያት አሜን ሄደሽ የምስራች ንገሪያት ምክንያቱም አንቺ እዚህ ስትፈች እሷም እዛ እየተፈታች አሜን ምክንያቱም ጉዳዩ የዘር ማንዘር አንድ ሰው አማኝ ሰው አለ ወይ ኢየሱስ ኦ የሚያምን አለ እዚህ ውስጥ ስሙኝ እየቀለድኩ አይደለም እዚህ እግዚአብሔር ላንተ ስራ ሲሰራ እግዚአብሔር እዛ መኝታ ቤት how do i know እንዴት ያቀሽላለሁ አሁን የዚህ ሰው ጉዳይ የሷ ጉዳይ አንቺ እቴ እዚህ ላለው አገልግሎት የሆነ ነገር ነገርሻላችሁ ይሄንን ግልጽ ሚስጥርሽን ስለ ቤተሰብሽ ስለ ዲንዴን ነገር የመጣሽው ዛሬ ነው ዛሬ ነው የመጣሽው ካለ ዛሬ አልመጣሽው if i am a man of god የእግዚአብሔር ሰው ኮ ዛሬ አሜን ታምራት እግር አሜን አሜን ገባበት ባልች ደግ ማዱ ፍራርስ ያ እሱም ብዬ የምትነት እሱም ብዬ የሚያምን ሰው አለ ወይ ሎክ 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 that's the power of god የእግዚአብሔር ኃይል ነው እልልታ ያለው ሰው ዞር በል በላቴ አትነስንሰኝ ዞር በል ለኔ ጌታም ብዬ ያየስጋት ለቀመጠች ትስልዬ አይዘገይም እኮ በርግጤ መጣት ሁሉንም ነገሬን አዲስ ያድርጋል የምን ጭንቀት እሱም ብዬ ያየስጋት ለቀመጠ አንድ ሰው ጮክ ብሎ አሜን ይበል አሜን እግዚአብሔር አምላክ አይጫወትም አሜን እግዚአብሔር አምላክ የእውነተኛ አምላክ ነው አሜን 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 እሱ ካለ የማይሆን ነገር የለም አሜን እህቴ አይደለም እሱ እኔ አንቺ ላይ ቅባት አስቀምጣለሁ ዛሬ አሜን ተቀብተሽ ነው የምትሄጂው አሜን ትያለሽ አሜን አይደለም ቤተሰብሽ አይደለም ልጆችሽ አይደለም ዘሮሽ አይደለም ያንቺ አንቺ ጋር የሚጠጋ ሁሉ አሜን እግዚአብሔር አምላክ ከዚህ ቀን ጀምሮ እጄ ላይ ብቻ እጅሽን አርጊ ጂሰስ ለጌታ ከፍ ያለ ልልታ አንቺ ተይ ወፍራሟ
አዎ እስኪ ነይ ወደዚህ አሃሃሃ ቆም እሱ ጋር ዛሬ አንቺ ቀን ነው አሜን ይኸውልሽ ቀኑ ሲመጣ ዛሬ ብለሽ ስትሄጂ ሲያልፍ ደግሞ ቀኑ ሲመጣ ዛሬ ብለሽ ስትሄጂ ሲያልፍ ቀኑ ብሎ ሲመጣ ዛሬ ብለሽ ስትሄጂ ሲያልፍ እውነት ነው ዛሬ አንቺ ቀን ነው አሜን እኔ ቀን ነው አሜን አሜን እኔ ቀን ነው የትዳር ችግር ያለው አዎ አዎ የትዳር ችግር ያለው እውነት ነው አንቺ ወንድም ሴትም ሆነሽ ነው የምታሳድጊው እውነት ነው እ እውነት ነው 1 2 3 4 እውነት ነው ስንት ልጆች ነው ያሉሽ አራት አሉኝ አራት አሉሽ አዎ ማጉራ ቪሳ ኩራ ዲያ ክብር ለኢየሱስ ይሁን አሜን ኢየሱስ የተባረከ ይሁን አሜን ወይንሸት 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 ምንሽ ነች ማውቃት ሴት ናት እዛ እናንተ የምትኖሩበት አዎ ዱከም ማአሩቫ ሲያካለውቫ ሺማሩዲያ ኢየሱስ አሁን አንቺ ምንም ነገራ ነገር ሁሉ በአጋጣሚ ሆነ ነው የሚመስልሽ አይደለም እግዚአብሔር የካሳ ጊዜ ዚያ መት ላይ ቀጥሯል አሜን 2012 አሜን አሜን አላልሽም አንቺ አሜን አሜን 2012 ላይ እግዚአብሔር ካሳ ቀጥሯል እዚህ አሜን ምክንያቱም እግዚአብሔር አምላክ የጠፋውን ነገር በጠቅላላ አሜን አባቴ አሜን ኢየሱስ ክብር ለአንተ መልሳለሁ አለ አሜን ተቀበልኩ አሜን አሜን ተቀበልኩ ስምኝ እቴ አንቺ የንግድ ኮኮብ አለሽ መነገድ አዎ አንቺ ብትነግጂ ግን ብዙ ነገር ታይዟል አዎ ስራት ሞክሪያለሽ የሆነ ነገር መሸጥ ሞክሪያለሽ የሆነ ነገር ግን ስታክ ያረጋል በትዳር ስታክ በስራ ስታክ በኑሮ ስታክ የሆነ ቦታ ደርሶ መቆም ነው ትምት ልናገር ለአንድ ሰው አሜን እንደዚህ ሰብራችሁ መውጣት ያቃታችሁ አይ ፕሮፌሳይ አሜን አሜን ሃያራስ ሰብራቹ ት ወ አ ላ ሸም አሜን እለሽ ለዛሬ አምላክ እግዚአብሔር የብልጽግና መንፈስ ላይሽ ላይ ያመጣል አሜን ምክንያቱም ከላይሽ ላይ ጦር አነሳለሁ አሜን ከላይሽ ላይ የተሰካ ጦር አነሳለሁ አሜን አንድ ቀይ ሴት ገኒ ገነትን አየው ገኒ ገነት የት ነው ያለችው ሴት ገነት እኔ ነኝ እኮ እኔ ነኝ አንቺ ራስሽ ገነት ነሽ እኔ ነኝ ገነት ኢየሱስ እኔ ነኝ አቄ አንቺ ገነት ነሽ እኔ ገነት ነኝ ወይ ኢየሱስ የሚያብር ሰው ኢየሱስ አይቶልና የሆነ ነገር ይወጭ በዚህ ቪዲዮ ደስ ከተሰኛችሁ አንንቲንግ ቲቪ ቻናልን ሰብስክራይብ በማድረግ አንንቲንግ ቲቪ ቻናል ላይ የሚተላለፉትን ድንቅና ተአምራቶች ማግኘት ይችላሉ። እንዲሁም ሶሻል ሚዲያ ላይ የፌስቡክ ገጻችንን ላይክ እና ሼር በማድረግ የትዊተር ገጻችንን ደግሞ አንንቲንግ ቲቪ ቻናል ብለው ፎሎ ማድረግ ይችላሉ።